Jungle. የነሱን ግራጁዌሽን ማክበራችን በጣም ደስ ይለኛል። ኤሊ ለኤሮይ ግራጁዌሽን ነዚ ያመረቁ ያብየል ግራጁዌሽን እዚህ ነበር። የኤሮይን ግራጁዌሽን ኢትዮጵያ ላይ ያመረቁት ነው። እዚህ ስላል ቻምፒዮን መምጣት። አሁን እንግዲህ ደግሞ ለነህሚያ ግራጁዌሽን እንዘጋጃለን። ኢየሱስ ጌታ ነው። አሜን። ጌታ ነው። በየበለጠ አሜን። እግዚአብሔር መልካም ነው። አሜን። ኢየሱስ ያድናል። ሁሉ መልካም ነው። አሜን። ግራ ቀኝ ቢቆረቁረን ቢጎረብጠን ምን ቢለን ኢየሱስ ጌታ ነው። አሜን። ኢየሱስ ከዚህ በላይ ነው። ከዚህ በላይ ነው። ከኛ ከሁሉ ነገራችን ከችግራችን ከመከራችን ከምናልፈው ነገር ከምንሄድበት መንገድ በላይ ጌታ ነው። አሜን። ሁሉን የሚያይ ጌታ ስላለ አይዞሽ ጌታ በእጥፍ ይክስሻል። አሜን። ኢየሱስ ያድናል። አሜን። ሃሌሉያ። አቢጌል ለግራጁዌሽን አንድ መኪና ገዛልሻለሁ። ኦ ሃሌሉያ። አሜን። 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 እሺ እንግዲህ ፈጣን ነው ከነገ ወዲያ ስለሚሄድ እኔ ፈጣን ነው ፈልጊ ታጥቶ እግዚአብሔር ይባርካችሁ። አሜን። እግዚአብሔር ይባርካችሁ። አብዱ ደግሞ አንቺ ሌላ ጥያቄ አለሽ? እሱን መልሳለሁ አይደል? እሱ አብ እሺ። አባትና ልጅ ተነጋግረናል እና ለሁለቱ እንኳን ደስ ያላችሁ የሚገባቸውን አደረጋለሁ። እንደ አባትነት እግዚአብሔር እንደሾመኛ አባት አሜን። እግዚአብሔር እንደመረጠኝ እንዳስቀመጠኝ እንደነዚህ ልጆች ኃላፊነት ማለት ነው። ክብር ለኢየሱስ ይሁን። አሜን። ስለዚህ ሁላችሁን በጣም ወዳችኋለሁ። እግዚአብሔር ያክብራችሁ። እኛም እንወዳለን። ጉዳዮች አቅርባችሁ ብዙ ጉዳዮቻችሁን ትታችሁ እኛን አክብራችሁ የእኛ ፍቅር ገደሏችሁ ነው መጣችሁ። ስለዚህ እግዚአብሔር አምላክ አብዝቶ ይባርካችሁ። ተባረኩ። ወዳችኋለሁ። ሌላ ምንም ነገር የለኝም።